ስም ደግሰው ባላሉ ምን ልታዘዝ? እንተዋወቃለን እኮ አንተ ሱዳኑ ይደግሰው በሉ ተብለን ነው ምን ልታዘዝ? የውቀት አድማሰን አስፋው ደግሶ አንብብስ ሌላው ቢቀር ስዕል ስዕሉ ነው። አንድ ነው ሱዳኑ ፈልጊ ነበር እንድትረዳ እንደራዳ ምን ችግራል? ህልም ትፈታለህ እንዴ? ህልም ማይፈታለህ እንዴ? መንገዱ ይለያያል እንዴ? ፈታለህ ህልም አይታ ነው? አዎ ንገረኝ። ፈታለህ ይመስለኛል። ኃይለኛ አሁን ንፋስ መጥቶ ይሄን ቤት ተነከረከረከረ ቆስ ዳዩ በቃ ይመስለኝ የሆነ ያላየው ክፍል አለ ያመለጠ ክፍል አለ። አይም ቢት አይ ክፍል አይደል ከልምድ ነው መናገር የሆነ ክፍል አመጣዋል። ለምሳሌ ህልምና ጋዜጣ ላይ የሚወጣ የፍቅር ተከታታይ ታሪክ ተመሳሳይ ናቸው። ቅጽ አንድ እና ያየው ቅጽ 2 እና 3 አለ። እነሱን ስታይ ሙሉ ታሪክ ስለሚኖርን ይዛንን ፈቷል። እንዴ ነው ዛሬ ተኛለ? ሁሌ ማታ ማታ ተኛለ። እንኳን ቀንቀን ማተታማ ለማንኛው ዛሬ ስትተኛ ቅጽ 2ን ማየት አይቀርም ይዛንን ፈቷል።